አሰላሙዐለይኩም ወራሕመቱላሂ ወበረካቱ ኩብራትና ኩብራን የሙብ ሚዲያ ቤተሰቦች ባላችሁበት ያአላህ ሰላም እዝነት ቸርድ የጥበቃ ምን ጊዜም ከናንተ ጋር ይሁን በድጋሚ በአዲስ ቪዲዮ ብቅ ብያለሁ እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ በጣም የሚያሳዝን ቪዲዮ ነው ወንድማችን ከሪያድ አንድ ቪዲዮ ልኮልኝ በጣም የሚያሳዝን ቪዲዮ ነው አሁን እህቶቻችን በጣም ስቃይ ላይ ነው ያሉት ሳውዲ ላይ እንዴት ይሄ እንደዚህ ልጆች መንገድ ላይ ይተኙ እየተሰቃዩ እስኪ ቪዲዮውን እንመልከተው እህቶቻችን የሚሉት ስሙት አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ናችሁ በያላችሁበት ሰላማችሁን አላህ ያብዛ ወይ ኢትዮጵያዊነት በሰው ሀገር በስደት ሀገር እንደዚህ አይነት ህጋዊ ሆኖ ለመንግስት የተከፈለ ለግለሰብ የተከፈለ እንደዚህ ህጋዊ ሆኖ ኢቃማ ኖሮ ያልተከበሩበት ሀገር ወንድነታችን የተኮላሸበት ሀገር ልባችን የፈነዳበት ሀገር በየቀኑ አዞትሮ ዛሬም ነገም ከነጎዳም ሁሉም ወጥተን መግባት ያልቻልንበት ሀገር እያያዙ ልባችን ያፈነዱ ወንድነታችን ያኮላሹ እስከ መቼ ወንድሞቼ እስከ መቼ ነው እንደዚህ አሁን የምታዩት ሁሉ ሌላ ሀገር ዜጋ አይደለም ኢትዮጵያዊ ነው ህገወጥም ደሞ አይደለም ህጋዊ ነው እየከፈለ የሚኖር ህዝብ ነው ግን እንደዚህ ድንጋጤና እንደዚህ አይነት አፈና እስከ መቼ ያ ረቢ አረዱ አርጉ ሌላ ቢያቀተን እንኳን ሌላ ቢያቀተን እንኳን ዱአ እናርክ ሌላ አቅም እንኳን ብናጣ አማ አብደለ ያው አሁን እኛ አንወጣን ያለው እኮ ለምን ሼሚሲ አምጥቶ አስቀምጡ እስካሁን ድረስ ለምን አጓለሉን ማለት ነው በቃ መሄድ ከበክ መሄድ ነበርብን እኮ ትላንትና ማታ አሻራ ከሰጣን በኋላ ተመለሱ ቢሉን ነበር ማለት ነው እዛ ሳንበላ አድር እንደገና እዚህ ከመጣም እንደዛ ከአንግላትቶ ነው እንደገና ውጡ ብሎ እኛ አንወጣን በቃ እቤት የለንም ሰብራችሁን ያወጣችሁን አሁን ወዴት እንሄዳለን ተላጃችን ተደርፍሯል ሙከየብ ሳይቀር ነው በመኪናቸው ጭኖ ይሄዱ እሱን እኛ ነው ያገባንም አልኩ እሱን እኛ ነው ያገባን እሺ አሁን ከዚህ ካወጣችሁ መንገድ ላይ ይዙናል እኮ ተመልሰን እንመጣለን ስንለው ኑና እንተመልሳት ይዘላችሁ እሺ ምሽኩላ አለን ከዛ ይሄን ሻንጣ የናንተን ልጆች ይሄን ሻንጣ ተሸከሙ ብትሏቸው ይሸከማሉ ወይ እኛ እኮ 3 4 ይሄን ሻንጣ ስንሸከም ደከምን ስንላቸው ምንም መስሚያ የላቸው መጥቶ ደብድቦ አውጥቶ አሁን ሸሚስ ይበላኝ ተቀመጡ አንዴም እነሱ በሩን ዘግተው ገቡ እና ይበቃ ይሄ ነገር በቃ ለምን እሺ ለምን ያወጡናል እሺ ቢያንስ እንኳን ኤምባሲ ያለውን ችግር ለምን አይናገር ምን መልሱን ካወነ ለምን እዚህ ኢሻራ ሰጠረበት ቦታ ለምን አልመለሱን ለምን እዚህ እስከ እስረኞቹ ጋር አንተ ቀላቅሎ እንደገና ለምን ያወጡናል በቃ እኛ ሀገራችን መግባት እንፈልጋለን ሀገራችን ያስገቡን በቃ እኛ ዛሬ ከዚህ ንቅንቅ ካንነም የመጣ ይመጣል والله እንግዲህ እንደሰማችሁት ነው እህታችንን ስናገር በጣም ነው የሚያሳዝነው በጣም እኔ والله እህቶቻችን እንደዚሁ በውስጥ መስመር እየላኩልኝ ያለቀሱ ያዘኑ በጣም ያሳዝናል ምን አብረንስማ እንደታችን والله በጣም ነው የምታሳዝነው ስሞት ሰላም አለይኩም ወራህመቱላሂ ወበረካቱ ወበይ ሰላም ነህ እንዴት ነህ ደህና ነህ ልጆቹ ቤተሰቡን ሰላም ናቸው ሸክረም በያለው ሞቢ እና በጣም አስቸጋሪ ነው እኛ አልቅሰንም አልወጣም ብሎና ያው ያለንበትም የስቃይ ደረጃ ነው አሁን በየቤቱ ገብቶ ተፍትሽ ይጀምራሉ አሁን በሆን ያወጡና አሁን በሆን ምን ይመጣል አሁን በሆን እንዴት ነው ምን እንሰማለን እያነን ያለ ነው የሰቆቃ ኑሮ ነው እየኖርን ያለ ነው በዛ ላይ ያው መዳሞቻችንም ይጨነቃሉ ብዙ መዳሞች እነሱ ጋር ብዙ አመት ቁጭ ካልን ያው ይጨነቃሉ ትንሽ ጊዜ ብትቀመጥ ይጨነቃሉና በጣም አስቸጋሪ ነው በጣም ምን ታይወለደቻለች አሁን ሽሜሲ ላይ
አንተ ልክ እንደለቀከህ አይተናል መቼም ወላት ያቀዋል የልጅ አርግዛ አንዲት ሴት አርግዛ ብዙ ስቃይ አለ ማማጥ አለ ለብቻ አኪም የሌለበት ሰው የሌለበት በጣም አስቸጋሪ ነው አላህ ሰላሙን ያምጣልን ሰላሙን ጊዜ ያምጣልን ማለት ነው ሙቢ በተቻላችሁ አቅም ያቅማችሁን አድርጉ ሚዲያዎችም ጸጥ እንዳይሉ ብዙ ያረገዙ አሉ ብዙ ሪያድ ላይ ሁለት ምንት ያረገዘች ዘመድ ያለች ነው በውን መቶ ይዙን ያሉ ያለች በሀሳብ ልታልቅ ነው እንግዲህ እንደሰማችሁት ነው በጣም ነው የሚያሳዝነው በጣም ያሳዝናል እውነት እህቶቻችን በስቃይ ተሳቀው ከመቱ ደሞ ወይ ሀገራቸው መሄድ ይፈልገው ልብሳቸውን ይዞ ላኩን ይያሉ አይልኳቸው ተሰብስበው እንደዚህ መንገድ ላይ ሲተኙ ልጆች አክፈው እንዴ እስር ቤት ሞልቷልን አንቀበልም ይያሉ በእንድነው ወይ አሻራ ወስደው ተመልሰውጡ ቤታቸው እንዳይመለሱ ቤታቸው ተመልሱ እንዳይገቡ ምድረሉ ሌባ ዱርይ ገብቶ ተላጃቸውን ዘርፋቸዋል ሙከየፋቸውን ዘርፋቸዋል ሙቀት ነው የት ነው የሚገቡት እንዴ አረ የህግ አላችሁ አረ ህግ አለ አረ ፍትህ ለነዚህ እህቶቻችን በጣም ነው የሚያናደው በእውነት ይሄው ስሙ መልእክትም አለ ሌላም የመጣ እንስማ እስኪ ደሙ ነው በጣም ነው የሚያሳዝነው እውነት ሰላም ነው እንዴት ነው እንደሙ ያለው ሁኔታና ያለው መከራና ስቃይ የወንዶች ሴቶች የወንዶችስ ወንድ ነው ወንድ ይችላል ምንም ችግር የለውም ግን የሴቱ መሰቃየትና መከራ በየእስር ቤቱ በየጊዜው እስር ቤቱ ታፍነው እና ለነሱ መንግስት የተሻለ አማራጭ ይዞ ሴቶችን ከነልጃቸው ቢያስገባቸውና ወንዶቹ ቢዘገዩ ምንም ችግር የለውም ይበልጥ ለሴቶቹና ለህፃኖች ቅድሚያ ቢሰጥና በተለያዩ እስር ቤት አካባቢ በጣም ብዙ ሴቶች እንዳሉ ነው እየሰማን ያለ ነው ይሄ አሁን እነዚህ ቪዲዮዎች ዛሬ በላኩ ለሰዓት ትላንትና ከትላንቶዲያና ወንዶቹ የዛሬ በዚህ በቃ በዚህ ሳምንት ውስጥ እየተፈጠረና እየተከሰተ ያለው ነገሮች እንደዛው ነው ያው በሰበራው መንገድ ላይ አሮርጦ ህገን መያዙ ያው እንደቀጠለ ነው ምንም የተለየ ምንም ነገር የለውም ብቻ ይሄ ነው ያለው ነገር በዚህ በሰሞኑ በተለይ በሴቶች ዙሪያ መንግስት በደንብ ቢሰራበትና ያለውን ነገር መንግስት ቢያይበት ትኩረት ለሴትና ለህፃናቶች በጣም ነው ያስጠላው ሴቶች ብዙ ነገር ያስፈልጋቸዋል በእስር ቤት ውስጥ ሆኖ ሴቶች ብዙ ነገር መንግስት ደግሞ ያንን ነገር ደግሞ ያቀሩ መንግስት በበቂ ሁኔታ ያቀርበላቸው አይደለም ሁለተኛ ነገር ደግሞ ከብዛታቸው ሴቱ ከብዛቱ የተነሳ በራሱ ሰዓት ሻንጣውን ይዞ እየወጣ ነው ሰዱኝ